اونو هرد سبت. የዋሳ ክልል የመሆን ጉዳይ ያበቃለት ይመስላል። ይሁን እንጂ ዛሬም ድረስ ያልተመለሱ ጥያቄዎች አሉ። ለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በዋሳ ጉዳይ ላይ ለምን ትግስታቱ? በደቡብ ክልል ውስጥ ክልል ለመሆን የጠየቃቸው ህዝቦች በከፍተኛ ትግስት እንድትጠብቁን በዚህ አጋጣሚ ጥሪ አቀርባለሁ። ከህጋዊ መንገድ ውጪ ምንም አይነት ሙከራ ቢደረግ ሶማሌ እንደሆነው ደቡብ ይሆናል። በኢትዮጵያ አንድነት የሚደራደር መንግስት የለም። ጥንቃቄ ያስፈልጋል። ተቀብለናል በትግስ መጠበቅ። አንቀበልም ሲባል በህጋዊ መንገድ እናስተካክለዋል። በዚህ መንገድ ቢታይ ጥሩ ነው። በደቦ በጩኸት የሚፈጠር ነገር ከእንግዲህ በኋላ ማስተናገድ ትግስታችን አልቋል። ምርጫ ቦርድ ሪፈረንደሙን ለማካሄድ ለምን አቅም አነሰው? ይሄ ተቋም በሁለት እግሩ ሳይቆም ክልል የመፍጠር ጉዳይ ብንሞክር ግን ፍላጎት ብቻ ነው የሚሆነው። በተቀመጠው አንድ አመት ውስጥ ህዝበ ውሳኔ ወይንም ደግሞ ሪፈረንደም ባይካሄድ ምን ይፈጠራል? ያለው ግዜ በአንድ አመት ውስጥ ነው ደመንግስቱ ህዝበ ውሳኔ መደራጀት አለበት የሚለው። ያዋሳ እጣፈንታስ ምን ይሆናል? እጀቶ ማን ነው? የዛሬው የፍትህ መጽሔት ጽሑፍ ለነዚህ ጥያቄዎች መልስ አለው። በውሎ 247 ዘግባ ፕሮግራማችን ቃኝተነዋል። አብራችሁን ቆዩ። ወቅታዩ የፖለቲካ መንገድ ወደ አንድ አቅጣጫ ያመራል። የሀገር ውስጥም ሆነ ዓለም አቀፍ አይኖች የሚዲያ ጆሮዎች ሙሉ ቀልባቸው ወደዚሁ መስመር አነጣጥሯል። ደቡብ ኢትዮጵያ። ክቡራትና ክቡራን፣ የውቢቷን አዋሳ ከተማ መግቢያ ከመርገጦ በፊት ይህን አይን ሳቢ ማስታወቂያ ማንበብ እንዳለቦ አይዘንጉ። መልእክቱ በአማርኛና እንግሊዘኛ ቋንቋም በጉልህ ተጽፏል። እንኳን ወደ ሲዳማ ብሔራዊ ክልላዊ መንግሥት በሰላም መጣችሁ ይላል። በሕገ መንግሥቱ ውስጥ እንዲህ የሚባል ክልላዊ መንግሥት አለመኖሩን አስታውሰው ግር እንዳይሰኙ፣ የሲዳማ ብሔረሰብ አባላት አየር ላይ የተንጠለጠለውን የራስ ዕድልን በራስ የመወሰን መብት ወደ መሬት ለማውረድ ቁርጠኝነታቸውን ያረጋገጡበት ምልክት ነውና። በዋሳ ብቻ ያልተገደበው መልእክት አደባባይ ከዋለ ሁለተኛ ሳምንቱን አስቆጥሯል። ካለታ ወንዶ እስከ አለታ ጭኮ፣ ከዳሌ እስከ ቦና፣ ከቦርቻ እስከ በንሳ፣ ከጭሬ እስከ ዳሌ፣ ከአሮሬሳ እስከ ሸቤደኖ፣ ከአርቤጉና እስከ አሮሬሳ፣ ከመልጋ እስከ ጎርቼ፣ ከዳራ እስከ ሁላ፣ ከወንዶ ገነት እስከ ዋሳ ዙሪያ፣ ከወንሾ እስከ ይርባ ያሉ ወረዳዎች በግዙፍ ባነሮች የሲዳማ ብሔራዊ ክልላዊ መንግሥት መቋቋሙን ከወዲሁ አውጀዋል። ከቄሮና ፋኖ ተሞክሮ የወሰዱ የሲዳማ ወጣቶች ለራሳቸው እጀቶ የሚል ስያሜ ሰጥተው የተለያዩ የትግል ስልቶችን በተደራጀ መንገድ መተግበር ከጀመሩ አጭር ጊዜ ቢሆንም አጀንዳው ለዓመታት ሲብላላ የቆየ ነው። እንቅስቃሴው በዋሳና ዙሪያዋ ቢገደብም ያቄው እንደ ከዚህ ቀደሙ ተደበስብሶ የሚታለፍ ባፈሙዝ የሚቀለበስ በደሄደን ውሳኔ የሚለሰልስ ዓለም ሆኖ አሳይቷል። ለመሆኑ 11 11 11 ምንድነው? ከኦሮሞ ከጌዲዮ ከቡርጂ ከወላይታና ከከምባታ ጋር ወሰን የሚጋራው የሲዳማ ዞን ወደ ክልልነት የመሽጋገር ህልሙን እውን ለማድረግ የማህበረሰቡ ወካይ ነን ያሉ የፖለቲካ ሊቃን በ11ኛው ቀን 11ኛው ወር 11ኛው ዓመተ ምህረት ግልጽ ቀጠሮ ይዘዋል። በግልባጩ የፌደራል መንግስት ጥያቄውን አንዴ በማባበል አንዳንዴም በጉልበት ለዓመታት እያሸው አሰንብቶታል። የዚህ ሁነት ተንከባላይ ውጤት ዛሬ ላይ ሲደርስ ጠቅላይ ሚኒስትር አብይ አህመድ እጅ ላይ ወድቆ ተገኝቷል። ያውም የህይወትና የሞት ቀንን ደግሶ ዶክተር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ጉዳዩን በተመለከተ በሰጡት ማብራሪያ የሲዳማ የክልልነት ጥያቄ ትክክል ቢሆንም መንግስታቸው ግን ይህንን ለመመለስ ጊዜ እንደሚያስፈልግ አስረግጠው ተናግረዋል። ጠቅላዩ ይህን ተከትሎ ባስተላለፉት ያልተለመደ ማስጠንቀቂያቸው እምቢ ብሎ የሚገፋ ባለመብትን በተለመደው መንገድ ለማስተናገድ እንደሚገደዱም በቁጣ ገልጸዋል። በጩኸት የሚፈጠር ነገር ከእንግዲህ በኋላ ማስተናገድ ትግስታችን አልቋል። ሁሉም ስራ አጠብቆ ይሄዳል።
በስርዓት እንመለሳለን። ያንም የማይጠብቅ ከሆነ በተለመደው መንገድ እናስተካክለዋለን ማለት ነው። አሸማጋይ በጠፋበት ገላጋይ ጀርባ በሰጠበት በዚች ሀገር በግ ሊፈታ የሚችለው ሙግት ክሩን በጥሶ ወደ ልቂት ያመራል የሚል ስጋት የተጫነው በሙሉ በጥፍሩ ቆሟል። በሌላ በኩል መሰላ አጀንዳ ለማንሳት የተዘጋጁ የብሔር ሊቃንም ማዕከላዊ መንግስቱ ሲዳማን የሚያስተናግድበትን መንገድ ተምሳሌት ለማድረግ ቀን እየቆጠሩ ነው። ከሞት ድግሱ ለማትረፍ ያደፈጡ የሴራ ፖለቲካ ቀበኞችም በጉዳዩ ላይ ስውርጃቸውን እንደነከሩ ምልክቶች ታይተዋል። የሲዳማ ጥያቄ ልክ ነው አይደለም ከሚል ምሁራዊ ትንታኔ ይልቅ የገዥውን ፖለቲካ ያወቃቀር መንተራሱ መነሻ ታሪኩን የበለጠ ያፍታታልናል። ዘመናትን የተሻገረውና በመልክዓ ምድር የሚበየነው የኢትዮጵያ አወቃቀር ቋንቋንና ማንነትን መሰረቱ ዳደረገ አስተዳደር የለወጠበት አውድ የጥያቄው ስር ነው። የወል ህሉናን አንድነትን አስተዳደራዊ አመችነትን ኢኮኖሚያዊ ግንኙነትን ወደ ጎን ብሎ 3 አስርትን የተጠጋው ይህ ስርዓት በክልሎች መዋጮነት መበጀቱ ቋንቋን መመርኮዙ ከበጀት ቀመር ጋር መያያዙ በአገሪቱ የሚገኙ ብሔረሰቦች የራሳቸውን ክልል ለመመስረት አማላይ ሆኖላቸዋል። በተለይ በቁጥር እጅግ በጣም ጥቂት ለሆኑት ሐረሪዎች የተፈቀደው ይህ መብት ሌሎች ብሔሮች ላይ የተገፊነት መንፈስ አስርጓል። ሐሳዊው ስብከት የብሔር ፌዴራሊዝሙ አቀንቃኞች የሙግት ጭብጥ እያንዳንዱ ብሔር የራሱን እድል በራስ እንዲወስን ለማንነቱ ማረጋገጫ እንዲሆነው የአካባቢውን ጉዳይ በአካባቢው እንዲታይ ባህሉን እንዲያሳድግ የራስ ገዝ መብቱን እንዲያከብር ለማህበራዊ እድገቱ ልዩ መሰረት እንዲጥል የሚሉ ሽንገላዎችን የተመረኮዘ ነው። ኢህአዴግ ወታደራዊ መንግስት ተወግዶ ራሱን የስልጣኑ ባለቤት ባደረገ ሰሞን በትልቁ የአገር ጉዳይ ላይ ለመወሰን የተቋቋመው የኢትዮጵያ ህገ መንግስት ጉባኤ አባላት ማንነትን እዚህ ጋር ማስተዋወሱ ጠቃሚ ነው። ሰዎቹ ከስነ መንግስትም ሆነ ከዲሞክራሲያዊና ሰብአዊ መብት አስተምሮች በእጅጉ የራቁና ጉዳዩን መረዳት የማይችሉ እንደነበሩ በወቅቱ የታየው የክርክር ይዘት ያስረግጣል። ለማሳያም የህገ መንግስት አርቃቂ ጉባኤ አባላት ህዳር 28 1987 ዓ.ም ባካሄዱት ውይይት አንድ ተናጋሪ ከአንድ ቀን በፊት በነበረው ፕሮግራም ላይ ሐሳባቸውን ለማብራራት የተጠቀሱትን ተረት ባለቤትነት በተመለከተ የቀረበውን ማረሚያ ከቃለ ጉባኤው ቅጽ 6 ገጽ 85 ላይ እንደወረደ እንመልከተው። ተረቱ እንዲህ ይላል። አንድ አንካሳ፣ አንድ ውሸታምና አንድ አይነ ስውር የሆኑ ሰዎች በአንድነት ሲጓዙ ውሸታሙ ተመልከቱ እዚያ ማዶ ተራራው ላይ ያሉትን ከብቶች ማለቱን፣ አይነ ስውሩም ያው በሬዎቹ ይታዩኛል ብሎ ምላሽ መስጠቱንና አንካሳውም ሮጬ ልመልሳቸው በማለት መናገሩን የሚለው ከኦሮምኛው የህዝብ ተረት መወሰዱን፣ አንድ አንካሳ የሚለው ከኦሮምኛ ወደ አማርኛ የተረጎመው ሰውዬ ስህተት እንጂ በኦሮምኛ ሐሳቡን ያቀረቡት የጉባኤው አባል አንድ እግር ያለው ሰው ማለታቸው ታውቆ መስተካከል አለበት። ይህንን ረቤለሽ ፋይዳቢስ ጉባኤ ጉባኤው ተያይቶበት በድምፅ ማጽደቁ የሕገ መንግሥቱን አሳፋሪ ገመና ያሳያል። ከክልል 4 የተወከሉት የቄስ ሚካኤል ኡንዴሳ ንግግርም ሰነዱን ላለመቀበል ተጨማሪ ምስክር ነው። እንዲህም ይነበባል። ሰው በተፈጥሮ እግዚአብሔርን ስለሚያውቅና እግዚአብሔር ማለትም የብሔሮች አምላክ ማለት ነው ይላል። ምርጥ ምርጡን ለብሔር ብሔረሰቦች አይነቱ አፋዊ መፈክር በገነነበት ህወሓት ሰራሽ ዘመን ባራምባና ቆቦ እየተጸደቀ ሕገ መንግሥትን የማሻሻል አስፈላጊነት ጥያቄውስ መክተት በራሱ የጥፋት ታሪክን የመድገም ያክል ነው። በጋራ መስዋዕትነት ረጅም ዘመን የተጓዘውን ሀገረ መንግሥት በፍቃደኝነት ላይ የሚገነባ ኢትዮጵያዊነት በሚል ማቅለያ ወደ ዳር መገፍተሩ ዛሬ ድረስ ከባድ ዋጋ እያስከፈለ ነው። የሐተታው አርቃቂዎች ጉዳዩ ትውልድ ተሻጋሪ ዕዳን የመሸከሙን እውነታ ቢረዱም ከመተግበር አለመታቀባቸው ስብናቸውን በግላጭ የሚናገር ሆኖ እናገኘዋለን። በትዝታ የሚጓዘው ጥያቄ ሲዳማ በድኅረ 83 የሽግግር ዘመን ለአጭር ጊዜም ቢሆን በክልልነት ቆይቶ ወደ ዞን ደረጃ ዝቅ መደረጉ የጥያቄው እርሾ ነው። ብሔረሰቡን ወክለው ለይስሙላ ለተቋቋሙት የሕገ መንግሥት አርቃቂ ጉባኤ ምክትል ጸሐፊ የነበሩት አባተ ኪሾና የደኢህዴን ጓዳቸው በብሔሩ ዕጣ ፈንታ ላይ ህወሓት እንዲወስን መደላድል መፍጠራቸው የሚዘነጋ አይደለም። እስከ 1993 ዓ.ም ድረስ የህወሓት ማዕከላዊ ኮሚቴ አባል የነበሩት አቶ ቢተው በላይ በአማካሪ ስም የክልሉ ፈላጭ ቆራጭ እንደነበሩ ማስታወስ ተገቢ ይሆናል። ከትግራይ ክልል ተወክለው የብሔር ብሔረሰቦች መብት ኮሚቴ ዋና ጸሐፊነትን የጨበጡት አቶ ሙሉጌታ ገብረሕይወት
በግዴታ ፈርሰው በተጠረነፉ ዞኖች የተዋቀረውን ክልል ሞዴል በሚል ለመደላደል መሞከራቸው የሕገ መንግሥቱ ቃለ ጉባኤ ጥራዝ ቁጥር 4 ሰንዱ አስቀርቶታል። አራትና አምስት ክልሎች የነበሩ ነገር ግን የክልሎቹ ምክር ቤት ለድገታቸው ስለሚመች የተቀራረበ ታሪክ ስላለን በአንድ ክልል መጠቃለል እንመርጣለን ብለው የወሰኑ ክልሎች አሉ። ለምሳሌ ያህልም የደቡብ ኢትዮጵያ ሕዝቦች ክልል ያከላለል መሰረት የሕዝቦች ማንነትን ማዕከል ያደረገና የሕዝቦችን ፍቃድም ከግምት ውስጥ ያስገባ ነው። መቼም ጉዳዩ በፍላጎት አለመጠናቀቁንም ሆነ ደቡብ መልክዓ ምድርን እንጂ ማንነትን መሰረት አድርጎ አለመዋቀሩ ጠፍቷቸው ሊሆን አይችልም። አዲስ አበባን ወክለው ጉባኤውን የተቀላቀሉ ጥቂት የግል ተመራጮች የፌዴራሊዝሙ ስሪት በብሔሮች መካከል ጥላቻን የሚያነር ቂም የሚያነብር ልዩነትን የሚያገን መሆኑን ከጠቀሱ በኋላ የደቡብ ኢትዮጵያ አይነት አወቃቀርና አከላለል በመልካ ምሳሌነት አርንቀው አስተያየት በመሰንዘራቸው የተቆጡት የሲዳማው ሰው አባተ ኪሾ የሚከተለውን ማለታቸው በቃለ ጉባኤው ላይ ተመዝግቧል። አንዳንድ የጉባኤ አባላት አከላለሉ በጎሳ የተመሰረተ ነው ያሉት አባባል በጉባኤው ውስጥ እንኳን ያሉት ብሔር ብሔረሰቦችን ካለመረዳትና ሕዝብን ከመናቅ የመነጨ ነው። የደቡብ ኢትዮጵያ ሕዝቦች ክልል አወቃቀር ቆንጆ ነው የተባለውም ሐሳቡን በሰነዘሩት የጉባኤ አባል አስተሳሰብ ሳይሆን ከ45 በላይ ብሔር ብሔረሰቦች እርስ በርሳቸው ተማምነው የራሳቸውን ቋንቋና ባህል በማሳደግ ነፍጠኞችን ጠንክረው ለመቋቋም የመረጡት ክልል በመሆኑ ነው ብለዋል። የኚህ ሰው ገና ከመሪ ይልቅ አገልጋይነትን መከተሉን የሚያስረግጠው በዚሁ ጥራዝ አያይዘው የሰጡት ማብራሪያ ነው። የኢትዮጵያ ሕዝቦች መሬታቸውን ብቻ እንጂ እነሱ ሳይፈለጉ ተረስተው በመቆየታቸው ማንነታቸውን ለማስከበር ከመቶ ዓመት በፊት ጀምረው ያነሱት ጥያቄ መሆኑንና ጂኦግራፊያዊ አከላለል ይሁን ማለት ጥያቄውን አይመልስም ማለት ነው። ይህም የሚያስኬደው ባለመሆኑ የሕዝቦችን ጥያቄ በማንነታቸው ላይ የተመሠረተ አከላለል በመመስረት መመለሱ ቀዳሚ ጉዳይ ነው ብለዋል። ምናልባት የአስተያየቱ ባለቤት ፍቃድ ካገኙ ዘጠኙ ክልሎች የአንዱ አስተዳዳሪ ቢሆኑ ግርታን ባልፈጠረ ነበር። ተናጋሪው ግን በመልክዓ ምድር የተካለለው የደቡብ ኢትዮጵያ አስተዳዳሪ ናቸው። በወቅቱ የኦሮሚያና ትግራይ ተወካዮች የተለያዩ ብሔሮችን በአንድ ላይ መከለላቸው ቋንቋንና ባህልን ይደፈጥጣል የሚል መከራከሪያ ባቀረቡበት መድረክ አባተ ኪሾ ጠርዝ ረግጠው ከእውነት ማፈንገጣቸው ዛሬ ድረስ የህብረተሰቡ ተወላጆች እየከፈሉ ላለው የሕይወት መሥዋዕትነት ተጠያቂ ያደርጋቸዋል። በሌላ በኩል ደግሞ የዘውጌውን ብዛት ታሳቢ በማድረግ የቤንሻንጉልና የሰሜን ምዕራብ ኢትዮጵያ ሕዝቦች በሚል በተቋቋመ ፓርቲ ስም ተሰይሞ እየተመራ ለአጭር ጊዜ ቆየው ክልላዊ አስተዳደርን በማፍረስ የቤንሻንጉል ጉምዝ በሚል እንዲተካ መደረጉ ለዛሬው ግጭትና አለመረጋጋት በመንስኤነት ሊጠቀስ የሚችል ነው። በህወሓት የአመራር አባላት ውሳኔ በመላ ኢትዮጵያ እንዲያገለግል የተበጀተው የብሔር ፌዴራሊዝም ከአከላለሉ ጋር ተያይዘው የተነሱት የመሬትና የድንበር ጥያቄዎች በውዝግብ መንስኤነት ቀጥለዋል። ወንዶ ገነት በኦሮሚያና ሲዳማ መካከል ደም ላፋሰሰ ግጭት መነሾ እንደነበር ይታወሳል። በቅርቡ ኢትዮጵያ በአገር ውስጥ ተፈናቃይ ብዛት ከዓለም አንደኛ ወጣችበት ገፊ ምክንያትም ከዚሁ ከወሰን ጋር ተያይዞ በመጣጦስ ስለመሆኑ በስፋት የተጠቀሰ ጉዳይ ነው። በድረ 83 የህወሓትን አዲሷን ኢትዮጵያ ለማዋለድ ሕግ ነክ ግብር፣ መብት፣ ፖሊሲ፣ ሥልጣን፣ ንብረት፣ ኢኮኖሚን በተመለከተ አጥንተው ለውሳኔ የሚያቀርቡ ኃላፊነት የተሰጣቸው 11 ኮሚቴዎች መዋቀራቸው አይዘነጋም። ዋነኛው የሥርዓቱ ዝንፈትም እዚህ ጋር የተፈጠረው ክፍተት ነው። ይኸውም ማንነት ላይ ተመስርቶ ለተዋቀረው ፌዴራሊዝም ድንበር የማካለሉ ኃላፊነት የተሰጠው ኮሚቴ ወይንም ደግሞ ሌላ መንግሥታዊ መዋቅር አለመኖር ነው። ጉዳዩ የተስተናገደው ክልሎቹ ራሳቸው የኔ እዚህ ድረስ ነው ባሉት መሠረት መሆኑ ባለጊዜ የፈለገውን መሬትና ማንነት ጠቅሎ እንዲወስድ በር ከፍቷል። ዛሬ ድረስ በአነታራኪነት የቀጠሉት የድንበርና የመሬት ጥያቄዎች ገና ከመነሻው መግባባት ላይ ባይደረስባቸውም ኋላ ላይ በጉልበት ተደፍቀው እንዲዘጉ ተደርገዋል። በወቅቱ የነገሩን ክብደት የተረዱ አንዳንድ ተወካዮች የክልሎች ዳር ድንበር በዚሁ ጉባኤ ይወሰን በሚል ያቀረቡት የመፍትሄ ሐሳብ ውድቅ መደረጉ በቃለ ጉባኤው ላይ ተገልጿል። ምናልባት ጉዳዩ ያኔውን ቢቋጭ ኑሮ አገሪቱ ዛሬ ካለችበት ጠርዝ ላይ ባልተገኘች ነበር። የኢትዮጵያ የፌዴራል አባሎች የግዛት ወሰናቸው ራሳቸው በፍቃዳቸው ይወስኑ መባሉ አጥብቀው የተቃወሙት አቶ ዘርልሴ ጸጋ ሥላሴ እንዲህ ብለው ነበር። እያንዳንዱ የፌዴራል አባል በፈለገው ጊዜ እየተነሳ የድንበር ውሳኔ ይህ ነው እንዲልና በአዋሳኝ ክልሎች መካከል የእርስ በርስ ግጭት አስከትሎ ውስጣዊ ሉዓላዊነትን ያሳጣል ሲሉ ለማስተሳሰብ መሞከራቸውን ተገልጿል። አገሪቱ ለሩብ ክፍለ ዘመንና ፍረቅ ላሉ ዓመታት የተገፋችበትን የመበተን አፋፍ ያስተዋለ
የአቶ ዘልሴን ተቃውሞ አግባብነት ያረጋግጣል። የሲዳማ መነቃቃት ህገ መንግስቱ የክልልነት ጥያቄን በሪፈረንደም ወይንም ደግሞ ውሳኔ ህዝብ ብቻ እንዲፈታ ደንግጓል። ወቅታዩ የሲዳማ ሊቃን የራስ ገዝነት ውሳኔን ለማስተላለፍ የደፈሩት የህዝባዊ ሁንታውን አስገዳጅነት ሳይገነዘቡ ቀርተኖ ለማለት ይቸግራል። ምክንያቱም ይህ እንዲመቻች ተደጋጋሚ ጊዜ ለመንግስታዊ ተቋማት ያቀረቡት ጥያቄ ሰሚ ማጣቱ የአደባባይ ሐቅ ነው። ለረጅም ዓመታት ህይወት ጭምር የተገበረለት አጀንዳ የዛሬ ዓመት ግድም የመጨረሻው ምዕራፍ ላይ መድረሱን የጠቆሙ ምልክቶች ታይተዋል። በቅድሚያ ጥያቄው የቀረበለት የዞኑ ምክር ቤት ያለምንም ተቃውሞ ስላጸደቀው ወደ ክልሉ ምክር ቤት ተመራ። የክልሉ ምክር ቤትም ጉዳዩን ተቀብሎ በአንድ ዓመት ጊዜ ውስጥ በውሳኔ ህዝብ እንዲቋጭ ለምርጫ ቦርድ አሳወቀ። ይህ ከሆነ አንድ ዓመት ሊደፍን 5 ቀናት ብቻ ቀርተውታል። የሲዳማ ጥያቄ ታሪካዊ ዳራ የደርግ መንግሥት ሥልጣን በያዘ ማግስት የሚጀምር ነው። መሪው ድርጅት የሲዳማ አርነት ንቅናቄ ሲአን በሥርዓቱ ላይ ጠመንጃ እስከ ማንሳት የተለጠጠ እርምጃ ወስዷል። የ1983ቱን ለውጥ ተከትሎ በተቋቋመ የሽግግር መንግሥት የራሱን ክልላዊ አስተዳደር ማቆም ቢችልም ብዙ አልቆየም። እንዲፈርሱ ከተፈረደባቸው 4 ክልሎች ጋር ተደምሮ የደቡብ ኢትዮጵያ ሕዝቦች ክልል በሚል በአንድ ተጠቃልሏል። ሲአንም ይህን መርዶ ሳይሰማ በንቅናቄው መሪ በአቶ ወልደ አማኑኤል ላይ ተቃጣ በተባለ የግድያ ሙከራ ከሽግግር መንግሥቱ አፈገፈገ። ጥያቄው ታጋይ እንጂ ትግል አይሞትም በሚል መርህ ከጊዜ ወደ ጊዜ እየጠነከረ አያሌ ተከታዮችን እያፈራ ሄደ። የክልልነት መፈክር ያነገቡ መንግሥትን የሚቃወሙ ሰልፎችና አመጾች ወቅትን እየጠበቁ ተደርገዋል። በተለይ አዋሳ የቁጣው ማዕከል ሆና ዛሬ ላይ ደርሳለች። አቶ ኃይለ ማርያም ደሳለኝ የክልሉ ርዕሰ መስተዳድር በነበሩበት በ1994 ዓመተ ምህረት የፌዴራል መንግስቱ ከተማዋን ከሲዳማ ዞን ተጠቃሚነት ወደ ማዕከላዊ ለማዞር ያዘጋጀውን ማስተር ፕላን ተከትሎ በተነሳ አመጽ በርካታ የብሔረሰቡ ተወላጆች ሕይወታቸውን አጥተዋል። ከአራት ዓመታት በኋላ ሟቹ ጠቅላይ ሚኒስትር መለስ ዜናዊ የሲዳማ ሽማግሌዎችን በማሳመን የክልል እንውን ጥያቄያቸውን እንዲያዘገዩ ተማጽኗቸዋል። ከዚያ ወዲህ የተዳፈነ መስሎ የቆየው ረመጥ መልሶ ያገረሸው የለውጥ ኃይሉ ሥልጣን በያዘ ማግስት ነበር። ሐምሌ 11 ቀን 2010 ዓ ም የውሳኔ ሕዝቡ ጉዳይ አልቆለት ለአንድ ዓመት ያክል ሲጠብቅ ቆየ። ጉዳዩን ማስፈጸም የነበረበት ምርጫ ቦርድም ሬፈረንደሙን ለማካሄድ አቅም አንሶት ተስተውሏል። ይህንም ማድረግ ቢከብድም እንኳን ሌላ የቀነ ቀጠሮ መስጠት እንዴት አቃተው? ራሱን አድራይቶ የሚጨርስበት የጊዜ ሰሌዳ ስለምን አልኖረውም? በሲዳማ አክቲቪስቶች፣ በማኅበረሰቡ መብት ሞጋቾች እንዲሁም በዞኑ የፖለቲካ ሊቃን ከረጅም ጊዜ በፊት ሲቀነቀን የነበረው ይህ ጥያቄ በዚህ ትውልድ ፍጻሜ እንደሚያገኝ በእርግጠኝነት ሲናገሩ ይሰማል። ኤጀቶ በአማርኛ ትርጉሙ ጀግና የሚለውን ቃል ይወክላል። ከማጀገንና ምክር ከመስጠት ጀምሮ የአቶ ጀዋር መሐመድ እጅ ረጅም እንደነበረ ማሳያዎች አሉ። በጀዋር የሚመራው የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴሌቪዥን ለሲዳማ ሚዲያ ኔትወርክ ኤስኤምኤን የአየር ሰዓት ሰጥቶት እንደነበረ የሚታወቅ ነው። እዚህ ላይ አገውና ቅማንት ተመሳሳይ ጥያቄ እንዲያነሱ መንቀሳቀሱንም ልብ ይላሉ። አጀንዳውን በተመለከተ በዶክተር ወሊሶ ላዊሱ አወያይነት በሲዳምኛ ቋንቋ እየተዘጋጀ በኦኤምኤን ቴሌቪዥን በሳምንት 2 ቀናት ሰኞና አርብ ማለት ነው ለወራት የተላለፈው ፕሮግራም ለብሔሩ ተወላጆች ንቃተ ሕሊና የገዘፈ አበርክቶ እንዳለው ጉዳዩን የተካተሉት ይናገራሉ። የሲዳማ ሚዲያ ኔትወርክ መቋቋምን አስመልክቶ በቦርድ አባላቱ የተበተነው መግለጫ እንዲህ ይላል። ዓለማችን በኢንፎርሜሽንና ቴክኖሎጂ እጅግ በጣም እየተጓዘች ባለችበት ዘመን የሲዳማ ሕዝብ የራሱ የሆነ የሬዲዮ ስርጭትም ሆነ የቴሌቪዥን ፕሮግራሞች በሲዳምኛ ቋንቋ አለመኖራቸው በሕዝባችን የእድገት ጎዳና ላይ የፈጠረው ጫና እጅግ በጣም ከፍተኛ መሆኑን መገመት ከባድ አይደለም ሲል አጽንኦት መስጠቱ ይታወሳል። በእርግጥ ይህ ክፋት የለውም። ችግሩ የብሔርተኛነቱ ጥግ ሌሎች በዞኑ የሚኖሩና በአጎራባች ያሉ የሌላ ቋንቋ ተናጋሪዎችን ከመንቀፍ ወደ ማፈናቀል ሲሸጋገር ነው። ሲዳማን ክልል የማድረግ ተልእኮ በዋነኛነት በሊቃኑና በኤጀቶ የሚመራ ቢሆንም የዞኑ መስተዳደር ሰፊ ድጋፍና ቡራኬ እንዳልተለየው ለጉዳዩ ቅርበት ያላቸው ምንጮች ይናገራሉ። የቀኑ መቃረብና የሕዝቡ ጉጉትና ንረት የተጠቀሰውን ባነር ከወዲሁ ከተማይቱ መግቢያ ላይ እስከ መስቀል ቢገፋም
ትግሉ ከሰላማዊ መንገድ የማፈንገጥ ባህሪ ጎልቶ አልወጣበትም። ጀግኖቹ ባለፈው ሳምንት በማህበራዊ ሚዲያ ያቋም መግለጫ በሚል ባሰራጩት መልእክት ይህ ጊዜ ትግላችን ፍሬ አፍርቶ ሊጎመራ የተቃረበበትና ነጻነታችን እውን ሊሆን ቀናቶች የቀሩበት ጊዜ ነው ማለታቸው አይዘነጋም። የጠቅላይ ሚኒስትሩን ማስፈራሪያ አጉል መንገድ ሲሉ የተቹት እጀቶና የሰዳማ ሙራን መጪውን ለመቀበል ዝግጅታቸውን አጠናቀዋል። ኢንተርናሽናል ክራይስ ግሩፕ በቅርቡ ባወጣው ሪፖርት ላይ ካነጋገራቸው የሲዳማ ወጣቶች መካከል አንዱ የሆነው ይህ የመጨረሻው መስዋዕትነታችን ነው ሲል መናገሩ ለሁኔታዎቹ አስረጅ ነው። ይህ አባባል አብዛኛዎቹን የብሔረሰቡን አባላት ስሜት ወካይ ይመስላል። አሁን ጥያቄው ሲዳማ ከደቡብ ክልል ጋር ሲፋታ የሚፈጠረው ቀውስ እንዴት ይቅለል የሚለው ሆኗል። የመንግሥት ሙግት ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በተወካዮች ምክር ቤት ፊት የሲዳማ ጥያቄ አቀጣጣዮችን ያስከፋ ንግግር አድርገዋል። መንግስታቸው ፋታ እንደሚፈልግ በመግለጽ ያንን ተላልፎ ክልልነትን ማወጅ መዘዙ የኃይል ምንጃ እንደሚያስከትል አስገንዝበዋል። ባለፈው አንድ ዓመት በአገሪቱ ታሪክ ተሰምተው የማያውቁ ወንጀሎችን ከፈጸሙ መካከል ተጠያቂ ያደረጉት በቁጥር ጥቂቱን ነው። በተጓዝናቸው 3 አስርት ውስጥ ኢትዮጵያን ያስነቡ ኩነቶችንም በይቅርታ እንሻገር በማለት ጉዳይ እንዲለዝ በማድረጋቸው አጠንክሮ የተቃወማቸው አልነበረም። ሕግና ሥርዓትን ተከትለው የመብት ጥያቄ ላቀረቡት ሲዳማዎች በኃይለ ቃልና ጉልበት በአማራጭነት ተጠቅመው መመለሳቸው ብዙዎችን አስገርመዋል። ድርድርን ጨምሮ ከዚህ በፊት መቅደም የነበረባቸው በርካታ አማራጮች ነበሯቸው። ያለ ውሳኔ ሕዝብ ክልልን ማወጅ እንደማይቻልና ለዚህም መንግስት ይመቸኛል ያለውን ቀን በቅርቡ እንደሚቆርጡ ቢናገሩ ይህ ሁሉ ጥረት በረገበ ነበር። እንደ መንግስት ሙግት የክልል ጥያቄ ምላሽ የሚያገኘው በሕገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ከሐስከሰ የተዘረዘሩት ሲሟሉ የክልሉ ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ውሳኔ ሕዝብ በማደራጀት ምርጫ ቦርድ እንዲያስፈጽምለት ሲጠይቅ ነው። ምርጫ ቦርድ ውሳኔ ሕዝቡን አካሂዶ በአብላጫ ድምፅ ተቀባይነት ሲያገኝና ክልሉ ስልጣኑን ለአዲሱ አስተዳደር ሲያስረክብ ክልልነቱ ይረጋገጣል። በተቀመጠው የአንድ ዓመት ጊዜ ውስጥ ሪፈረንደም ባይደረግ ምን ይፈጠራል ለሚለው ጥያቄ ማንም መልስ የለውም። በዚህ ጉዳይ ላይ ሕገ መንግሥቱ ምንም አልገለጸም ማለት ክልል ይመሰረታል ማለት አይደለም ሲል መንግሥት ወገቡን ይዞ ይሞግታል። ከአንዳንድ የመንግሥት ሐሳብ ተጋሪዎች የሚስማማው ክልል ደግሞ የሲዳማ ልሂቃን ጥያቄያችን ካልተመለሰ በዚህ ቀን ክልል እንመሰረታለን ከሚሉ ወደ ፍርድ ቤቱ ሄደው ጉዳዩን በሕግ ቢይዙት ይሻላል የሚል ነው። ሌላኛው የመንግሥት መከራከሪያ ጥያቄው ትክክለኛ ምላሽ የሚያገኘው የአገሪቱ ሰላምና ጸጥታ ሲመለስና ምርጫውን ለማድረግ ምቹ ሁኔታዎች ሲኖሩ ነው የሚለው ነው። ውሳኔ ሕዝቡ ውጤታማ የሚሆነው ሰላምና መረጋጋት ኑሮ የምርጫ ኮረጆ በገለልተኛ ተቋም ተጠብቆ ሕዝቡን በነጻነት የፈለገውን የሚመርጥበት የፖለቲካ ምህዳር ሲመቻች ነው። ከምርጫ በኋላም የድምፅ ቆጠራና ውጤት ለሕዝብ የሚገለጽበት ሁኔታ መልክ መያዝ አለበት። ይህ የሚፈጸመው ደግሞ ጠንካራ ምርጫ አስፈጻሚ ተቋም ሲገነባ ነው እያለ ተጨማሪ የማጠናከሪያ ጊዜ የሚጠይቀው የጠቅላይ ሚኒስትር አብይ መንግሥት ነው። መንግሥት ሆን ብሎ ጥያቄውን ላለመመለስ ነው በዚህ ጊዜ ገዝቶ የተጠናከረ ወቅት ጥያቄውን በኃይል ሊጨፈልቅ ይችላል የሚለውን የሲዳማዎቹን ስጋት ሊያሳምን የሚችል በቂ መከራከሪያ ግን አሁንም አልተዘጋጀም። ሌሎቹ ደቡቤዎች ምን ይሁኑ? በእርግጥ በዚህ አውድ የሲዳማን ጥያቄ ትኩረት አደረግንበት እንጂ በደቡብ ክልል ውስጥ ተመሳሳይ ጥያቄ ያነሱ ቁጥራቸው በየጊዜው እየጨመረ ነው። ወላይታ፣ ጉራጌ፣ ጌዲዮ፣ ሀድያን ጨምሮ ሌሎች አጀንዳውን ይዘው ወደ አደባባይ እየወጡ ነው። ስለዚህ የሲዳማን ጥያቄ መመለስ የታሪኩ መጨረሻ አይደለም፣ መጀመሪያ እንጂ። ሲዳማን ወደ ክልል የማሸጋገር ጉዳይ ሲነሳ የአዋሳና የአጎራባቾች ክልሎች ዕጣ ፈንታ ተያያዥ ነው። የዞኑ ልሂቃን የሲዳማን ክልል መሆን ብቻ እንጂ ሌሎች ከዚህ ጋር ተያይዞ ለሚመጣባቸው ችግር ዋጋ አልሰጡም። ሲዳማ ክልል ሲሆን በተለይ አጎራባቾቹ ጌዲዮ ከሌሎች የደቡብ ዞኖች ጋር የነበረው ትስስር ዝግ ስለሚሆን በተዘዋዋሪ ራሱ ጌዲዮም ክልል የሚሆንበት ዕድል ይፈጠራል። ይህን እንዴት ማስታረቅ እንደሚቻል በግልጽ የተቀመጠ ፍኖት የለም። ሌላው የአዋሳ ጉዳይ ነው። በእርግጥ የጊዜ ጉዳይ ካልሆነ በቀር የሲዳማ ክልልነት ያበቃለት ይመስላል። ይህ ሲሆን ግን የአዋሳ ዕጣ ፈንታ ምን ይሆናል የሚለው ጥያቄ መመለስ አለበት። የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ከተማዋን አስመልክቶ ከወራት በፊት የተናገሩት አረፍተ ነገር አብዛኛውን የሲዳማ ልሂቃን የምትወክል ናት። ለአዲስ ዘመን ቃላቸውን የሰጡት አቶ ማቴዎስ ሲዳማ ክልል ከሆነች ሐዋሳ የሲዳማ ክልል ዋና ከተማ ሆና
ትቀጥላለች ነበር ያሉት። ክልሉን የሚያስተዳድረው ደህዴን ሆነ የክልሉ መንግስት በአዋሳ ጉዳይ ላይ አቋማቸውን ባልገለጹበት ሁኔታ የክልሉ ርዕሰ መስተዳድር ይህንን ማለታቸው በወቅቱ አነጋጋሪ ሆኖ ነበር። ይህ በራሱ የሚናገረው ፖለቲካ አለ። በመንግስት ስልጣን ላይ የተቀመጡ ሰዎች የጉዳዩም ባለቤት መሆናቸውን በአደባባይ እያወጁበት ነው። አቶ ሚሎን በዚያው ቃለ መጠይቅ ላይ የሲዳማ ጥያቄ የህዝብ እንጂ የስልጣን ፍላጎት ካላቸውና ካኮረፉ አመራሮች የሚነሳ አይደለም ያሉትን ከምር ከቆጠርነው እንሳሳታለን። ሲዳማ ክልል ሲሆን አዋሳ ምን ሊገጥማት እንደሚችል መገመት ይቻላል። የአቶ ሚሎንና የመላው ሲዳማ ልሂቃን የነፍስ ፍላጎት የሆነው አዋሳን የሲዳማ ዋና ከተማ ማድረግ ነው። ይህ ቀዳሚው ግምት ነው። የሲዳማም የደቡብ ክልልም የጋራ ዋና መቀመጫ አድርጎ ለተወሰነ ጊዜ በማቆየት ሌሎች የራሳቸውን ከተማ ገንብተውና የተሟላ አገልግሎት ሰጪ ተቋማትን ካደራጁ በኋላ ከተማይቱን ለሲዳማ አስረክቦ ወደ ራስ መሰብሰብ ሁለተኛው ሐሳብ ነው። በብዙዎች ዘንድ የማይሆን የተባለው የቢሆን ግምት ደግሞ ሲዳማ ወደ ክልልነት ሲያድግ ከተማዋን ለደቡብ ክልል አስረክቦ መሄድ የሚለው ነው። በእርግጥ ይሄ በሌሎች የደቡብ ክልል ውስጥ ባሉ ዞኖችና በማዕከላዊ መንግሥት አግባቢነት የሚፈጸም ነው። ማጠቃለያ 1. የኦሮሞ ብሔርተኛ በፌዴራል ሥርዓቱ ላይ አጀንዳ በማስቀመጥ ፖለቲካውን እየመራ ነው። ከፊት የሚቆመው ጃዋር መሐመድ ለሲዳማ ጥያቄ ድጋፍ በመስጠት ይታወቃል። የትግራይ ብሔርተኞችም በሲዳማ ጉዳይ ከሌላ ብሔራቻዎቻቸው ጋር በአንድ ግንባር ተሰልፈዋል። በማዕከላዊ መንግሥቱና በዞኑ መካከል የተፈጠረውን ፍጥጫ ያሸማግላሉ ተብለው የሚጠበቁት ኃይሎች ጉዳዩን በማጡዝ የጠቅላይ ሚኒስትር አብይ አህመድን ፈተና ብስተውታል። የሲዳማ ጥያቄ ሲነሳ የነኚህ ብሔርተኞች አቀጣጣይነት ሊታሰብበት በተገባ ነበር። ሲዳማዎች ለራሳቸው ጥያቄዎች የታመኑ ቢሆኑም ሌሎች ብሔርተኞች ግን አጀንዳውን ለፖለቲካ ፍላጎታቸው ማስፈጸሚያ አውለውታል። የሲዳማ ጥያቄ ድጋፉ የቀዘቀዘውም በጽንፈኛ ብሔርተኞች ተጣጥፏል በሚል የተፈጠረው ስጋት ነው። ህወሓትም ከነኚህ መካከል ተገኝታለች። በእርግጥ እነኚህ የብሔር ፈረሰኞች የሲዳማን ሲጨርሱ ተረኛ ፍለጋ ማማተራቸው አይቀሬ ነው። በዚህም አገር ማብቂያ ወደማይኖረው የክልል እንሁን ጥያቄ ታመራለች። ክልል ለመሆን የማይጠይቀውን ማንነትና ያልተደራጀ ብሔርተኝነትን ይዞ እከሌ ክልል ሆኗል በሚል ስሜት ሟቹ ብዙ ይሆናል። ማጠቃለያ 2 ማዕከላዊ መንግሥቱ ወንጀለኛን ጭምር በደበቁት ላይ ያሳየው ትዕግሥት ሲዳማ ጋር ሲደርስ ርቆት ታይቷል። ከዚህ ይልቅ የድርድር መንገድን ቢከተል ይመረጣል። የሲዳማ ዞን ከአምስት ቀናት በኋላ ማለትም ሐምሌ 11 ሊተገብረው ያቀደውን የክልልነት እወጃ በሰጥቶ መቀበል መርህ መፍታት ይቻላል። መንግሥት በምርጫ ቦርድ በኩል ውሳኔ ሕዝቡ መቼ እንደሚደረግ የቆረጠበትን ቀን ቢያሳውቅና የሲዳማ የፖለቲካ ልሂቃን ደግሞ ክልል እንሆናለን ያሉበትን ቀጠሮ ለማዘግየት ቢወስኑ ለሁሉም ይበጃል። ደም ለመፋሰስ መቻኮሉ አክሳሪ ነው። ሲዳማ ክልል መሆኗ የማይቀለበስ ሐቅ ይመስላል። የዶክተር አብይ አህመድ መንግሥት ደግሞ መጨረሻው እንደ ሶማሌ ይኮናታል እንጂ ዐይኔ እያየ ዝም አልልም ባይ ነው። ተፈጥሮ አብስታ ጸጋዋን የቸረችው ደቡብ ለወንድማማቾች ፍልሚያ መድረክ የሆነ መስሏል። ይሁንና ሁሉም ወገን አሸናፊ የሚሆንበት አማራጭ ዛሬም ዝግ አይደለም። ጉልበት ይሁነኝ ለሚል ማዕከላዊ መንግሥትም ሆነ በታሪካዊቷ ንግሥት ፉራ ለሚወከሉት ሲዳሞች ውጤቱ ያማረ አይሆንም። በእነሱ ትግል ኢትዮጵያ ትደማለች። ኢትዮጵያ ለዘላለም ትኑር። ገጻችንን ላይክና ሰብስክራይብ በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ውሎ 24/7